በኢትዮጵያ አሳሳቢ የሆኑ ከመጡና የበርካቶችን ህይወት ከሚቀጥፉ በሽታዎች መካከል አንዱ የልብ ህመም መሆኑ ይነገራል። ህክምናው የሚሰጠው አዲስ አበባ ማዕከል ባደረገ መልኩ መሆኑ ደግሞ ችግሩን አሳሳቢና ውስብስብ ማድረጉን ባለሙያዎች ይገልጻሉ። ይህንን የታካሚዎችን እንግልትና ችግር ለመቀነስ በተለያዩ የክልል ከተሞች ህክምናውን ለመስጠት መስራት አለብን ያሉት በኢትዮጵያ የህፃናትና አዋቂዎች የልብ ቀዶ ህክምና ስፔሻሊስት ዶክተር ሺቢቆም ታምራት ናቸው። ህክምናውን ለታካሚዎች ተደራሽ ማድረግ ማለት ያሉበት ቦታ ጋር ህክምናው መውሰድ ነው እንጂ እነሱ ህክምናው ደሚገኝበት ቦታ ላይ እንዲመጡ ማስገደድ መሆን የለበትም ማለት ነው። ስለዚህ የልብ ህክምና ተደራሽነት ማሳያ መንገዶቹ ዋና ከተማ ላይ ብቻ ላይ አተኩሮ ከመስጠት ይልቅ እዛው ባሉበት ቦታ አገልግሎት መውሰድንም ይጠይቃል ማለት ነው። ምክንያቱም ለህመምተኞች ብዙ እንግልት ነው። አዲስ አበባ ውስጥ ሲመጡ ከትራንስፖርት፣ ከምግብ ወጪ፣ ከማረፊያ ቦታ አንጻርም እጅግ በጣም የሚፈተኑበት ነገር ነው እና በሂደት በጤና ሚኒስቴር ደረጃ ራሱ በስፋት ታይቶ ይህ ህክምና በአዲስ አበባ ብቻ ሳይሆን በተለያዩ ክልል ክፍለ ከተሞችም ከተሞች ውስጥም አገልግሎቱ እንዲዳረስ ማድረግ ይበልጥ አገልግሎቱ ሰፊና ተደራሽ እንዲሆን ያደርጓል ብዬ አምናለሁ። የአዲስ አበባ ዩኒቨርሲቲ የህክምና ትምህርት ቤት ተባባሪ ፕሮፌሰር ዶክተር በቀለ አለማየሁ በኢትዮጵያ የልብ ህመም በአብዛኛውን የሚያጠቃው ህጻናትና ታዳጊዎችን በመሆኑ በሽታው ከጊዜ ወደ ጊዜ አሳሳቢ እንዲሆን አድርጎታል ባይ ናቸው። ፕሮፌሰሩ አክሎም የሚሰጠው አገልግሎት ከአዲስ አበባ ውጪ በተለያዩ ክልሎች በማስፋፋት አኳያ የጤና ሚኒስቴር የበኩሉን መስራት አለበት ይላሉ። ከዚህ ባለፈ አቅም ያላቸው ሲሉ ይጠራቸው የማህበረሰብ ክፍሎች በመረዳዳት መስራት አለባቸው የሚል ምክረ ሀሳባቸውን ለግሰዋል። እኛ ሀገር ግን ታዳጊዎችና ህጻናት ላይ የሚታየው ህመም ሳይቀንስ በሱ ላይ ስኬሚካት ዲዚዝ ተጨመረበት ስለተጨመረበት ነው የተለየ የሚያደርገውና ሁለቱም በሽታዎች አብረው ይገኛሉ እና ይሄ በጣም አሳሳቢ ጉዳይ ነው ማለት ነው። የጤና ሚኒስቴር ብቻ ጉዳይ መሆን ያለበት አይመስለኝም። ያው የጤና ሚኒስቴር መንግስትን በመወከል ማድረግ የሚገባቸው ነገሮች አሉ። አሁን ትላልቅ ሆስፒታሎች አሉ፣ የመንግስት ሆስፒታሎች። እነሱ ላይ በተቻለ መጠን ሰርቪሱ እንዲኖር ማድረግ በተለይም ደግሞ አሁን ያለውም ሰርቪስ አዲስ አበባ ብቻ ስለሆነ ለክልሎች ለማዳረስ ጥረት መደረግ እንዳለበት ይሰማኛል። ግን የንግዱ ማህበረሰብ ሊያስበው የሚገባ ነው ብዬ ነው የማስበው። ምክንያቱም በተለይ የሁለተኛው አይነት ህመም ትላልቅ ሰዎችን እና ኢኮኖሚካሊም የተሻሉ ሰዎችን የሚያጠቃ ስለሆነ እነሱንም የሚያካትት አይነት ሆኖ እነዛ ህጻናትንና ታዳጊዎችንም ማከም የሚቻልበት ሁኔታ መሀል ላይ መፈጠር ይችላል ብዬ አስባለሁ። የኢትዮጵያ የልብ ህሙማን ማህበር በበኩሉ ማህበሩን በተለያዩ የሀገሪቱ ክፍል ለማስፋፋትና ግንዛቤ የመፍጠር ስራ ለመስራት እንቅስቃሴ ላይ እንደሚገኙ ፕሬዚዳንት እንዳለ ገብሬ ተናግረዋል። ማህበሩ ሀገር አቀፍ ማህበር ነው፣ ግን እውነት ለመናገር ከአዲስ አበባ ውጭ ወጥተን ይህን ስራ እንሰራለን ለማለት ይከብዳል። ስለዚህ አሁን እንደ 2015 ግማሽ ዓመት በኋላ ቢያንስ አገሪቷ እስካሉ በሶስት በአራት ከተሞች ላይ ይህን ማህበር አስፋፍቶ ለመስራት እንደ እቅድ ይዘን እየተንቀሳቀስን ነው። ክልል ቢሮዎችንም ለመክፈት እንቅስቃሴ ላይ ነው ያለ ነው። በቶንሲል ባልታከመ የጉሮሮ ቁስለት ምክንያት የመጣ የልብ ህመም፣ እሱን በተመለከተ ባሉን ባለሙያዎች የግንዛቤ ማስጨበጫ ስራዎችን እየሰራ ነው። በኢትዮጵያ በልብ ህመም ምክንያት በርካታ ታማሚዎች የተለያዩ ችግሮችን እያሳለፉና በብዙ ሺዎች የሚቆጠሩ ህሙማን የቀዶ ጥገና ህክምና ለማግኘት እየጠበቁ መሆናቸውን ተረድተው የሚመለከታቸው የመንግስት አካላትና የህብረተሰብ ክፍሎች የበኩላቸውን እንዲወጡ ጥሪ አቅርበዋል።